ሰላም ሰላም ተመልካቾቻችን፣ ዛሬ ደግሞ እስካሁን ድረስ ያየነውን ሳመሪ ነው የምንመለከተው። አህመድ ይባላለሁኝ። የቻፕተር ዋን እንግዲህ እስካሁን ድረስ ስናየው የነበረው ስለ ቬክተሮች የዛን ሳመሪ ነው ይዘን የመጣ ነው። አብራችሁን ቆዩ። የመጀመሪያው ያየ ነው ምንድን ነው? ስኬለር ኳንቲቲ ኮምፕሊትሊ ስፔሲፋይድ ባይ ሲንግል ቫሊ ዊዝ አፕሮፕሪት ዩኒት ኤንድ ሀዝ ኖ ዳይሬክሽን የሚለውን ነገር ተመልክተናል። ስኬለር ኳንቲቲ ማለት ዩኒትና ዩኒት ሲንግል፣ ያ ማለት በዩኒት ብቻ መገለጽ የሚችል ማለት ነው። ዳይሬክሽን የማያስፈልገው ስኬለር ኳንቲቲ ተብሎ ይጠራል ብለን ነበር ያወራ ነው። ቀጣዩ ደግሞ ምንድን ነው? ቬክተር ኳንቲቲ ማለት ደግሞ እንደዙ በዩኒት ብቻ መገለጽ የማይችል ማለት ነው። ተጨማሪ ዳይሬክሽን እንደሚያስፈልገው ነው የሚለው። የቬክተር ኳንቲቲ ኢስ ኮምፕሊትሊ ስፔሲፋይድ ባይ ኤን ነምበር ኤንድ አፕሮፕሪት ዩኒት ፕላስ ዳይሬክሽን ነው የሚለን። እንግዲህ ቬክተር ኳንቲቲን ሙሉ በሙሉ ለመግለጽ ምን ያስፈልገናል? ነምበር ያስፈልገናል፣ ቁጥር ማለት ነው። ከዛ በተጨማሪ ደግሞ ያን ቁጥር እንደገና ደግሞ ከዛ ከቁጥሩ በተጨማሪ አፕሮፕሪት ዩኒት ያስፈልገናል፣ ተስማሚ የሆነ አሀድ የሚባለው አማርኛ ማለት ነው። ከዛ በተጨማሪ ደግሞ ዳይሬክሽን ያስፈልገዋል፣ አቅጣጫ ማለት ነው። ነገር ግን ስኬለር ኳንቲቲ ግን ይሄ ዳይሬክሽኑ አያስፈልግም ማለት ነው። በነምበርና አፕሮፕሪት ዩኒት ብቻ መገለጽ የሚችል ነው ብለን ነው የተነጋገር ነው። ቀጣዩ ምንድን ነው? ቬክተርስ አር ድሮን አስ አሮስ ነው የሚለን። እንግዲህ ቬክተሮችን በአሮ መግለጽ እንችላለን ስለንም ስናይ ነበረ። ዌር ዘ ሌንግዝ ኦፍ ዘ አሮ ኢንዲኬትስ ዘ ማግኒቱድ ነው የሚለን። እንግዲህ የሳል ነው አሮ እርዝመቱ ማግኒቱዱን ይገልጽልናል ነው የሚለን። እንደዚሁም ደግሞ ዘ አሮ ሄድ ኢንዲኬትስ ዘ ዳይሬክሽን ኦፍ ዘ ቬክተር ነው የተባባል ነው። ልክ እንደዚህ ለምሳሌ ልክ እንደዚህ ብናደርገው ይችኛይቱ ሄድ ይቻሆን ይችኛይቱ ሄድ እንደምታገለግል ምንድን ነው የምታሳየን የቬክተራችን ዳይሬክሽን ወይም አቅጣጫውን ነው የሚነግረን። ከዚህ እስከ ድረስ ያለው እርዝመቱ ደግሞ ማግኒቱድን እንደሚያሳየን የተነጋገር ነው ማለት ነው ከዚህ ቀደም። ሌላው ምንድን ነው? ዘ ዳይሬክሽን ኦፍ ዘ ቬክተር የሚባለው ነው። እንዴት ነው ዳይሬክሽን ኦፍ ዘ ቬክተር? ያ ማለት የሆነን አቅጣጫ ዳይሬክሽን እንዴት ነው የምንገልጽ የሚለውን ነገር ከዚህ ቀደም አውርተናል በሰፊው ማለት ነው። ካን ቢ ኢንዲኬትድ ባይ ሪፈሪንግ ቱ አናዘር ቬክተር ነው የሚለን እንግዲህ ኦር ኤ ፊክስድ ፖይንት ነው የሚለን። አንድ ፊክስድ የሆነ ፖይንት ላይ ከሆነ ፊክስድ ፖይንት ላይ የኛ ቬክተር በየትኛው አቅጣጫ ነው የሚገኘው የሚለውን ነገር ስንመለከት 30 ዲግሪ ፍሮም ዘ ሪቨር ባንክ ልን እንችላለን። የኛ ቬክተር ያለው ከወንዝ ዳርቻው በ30 ዲግሪ እንደሚገኝ ሊሆን ይችላል ማለት ነው። ሌላኛው ደግሞ ባይ ዩዚንግ ኮምፓስ አይተናል። በኮምፓስ ዳይሬክሽን ደግሞ ልክ እንደዚህ ይገለጻል እያል ነው ስናወራ የነበረው። እንደዚሁ ደግሞ ባይ ዩዚንግ ቢሪንግ ነው፣ አንጉላር ቢሪንግ ማለት ነው። ልክ እንደዚህም እንደዙ በሶስት ዲጂት እንደሚገለጹላ አውርተናል ማለት ነው። ምክንያቱም የራሱን የቻለ ሌክቸር ስለሰራንበት ስለ ብዙ ጊዜ ማባከን አይጠበቅብንም ማለት ነው። ሌላው ምንድነው? ኮንከረንት ቬክተር ነው የሚለው። ኮንከረንት ቬክተር ማለት ነው ስንል ሚንስ ቬክተር ዛት ሲሙልታኒስ ኤግዘርትድ አት ዘ ሴም ፖይንት ነው። አንድ ፖይንት ላይ የሚያርፉ ቬክተሮች ማለት ነው። እነዛ ቬክተሮች ኮንከረንት ቬክተር ተብሎ ይጠራሉ ማለት ነው። ሌላው ደግሞ ፓራራር ቬክተርስ የሚባሉት ናቸው። ፓራራር ቬክተር ማለት ነው ቬክተርስ ዛት አር ዛት ሃቭ ኤዘር ዘ ሴም ኦር ኢን ኦፖዚት ዳይሬክሽን ነው። ፓራራር ቬክተሮች የሚባሉት ምንድን ነው? ወይ ተመሳሳይ ዳይሬክሽን አለበለዚያ ደግሞ ኢን ኦፖዚት ወይም በተቃራኒ አቅጣጫ ከሆኑ እነዛ ቬክተሮች ፓራራር ቬክተርስ ተብሎ ይጠራሉ ማለት ነው። ሌላው ምንድን ነው? ቱ ቬክተርስ አር ሴድ ቱ ቢ ኮሊኒየር ነው የሚለው። ኮሊኒየር ቬክተርስ የሚባለው መቼ ነው የሚለውን ነገር ስናይ የመጀመሪያው ቅድመ ሁኔታ ምንድን ነው? ፓራራል ቱ ኢች አዘር መሆን አለባቸው። ፓራራል ማለት ነው ትይዩ መሆን አለባቸው። ከዛ በተጨማሪ ደግሞ አክት አሎንግ ዘ ሴም ላይን ነው የሚለን ማለት ነው። በተመሳሳይ መስመር ላይ ማለፍ አለባቸው ማለት ነው የሚለን። ያ ማለት በሌላ አነጋገር ምንድን ነው? ኦል ኮሊኒየር ቬክተርስ አር ፓራራል በት ኦል ፓራራል ቬክተርስ አር ኖት ኮሊኒየር የሚለውን ነገር እንዲታውቁልን እንፈልጋለን ማለት ነው። ሌላው ደግሞ ቬክተርስ ኢን ዘ ሴም ቱ ዳይሜንሽናል ፕሌን ነው የሚለን። በተመሳሳይ ዳይሜንሽናል ፕሌን ላይ የሚገኙ ቬክተሮች ደግሞ ኮፕላናር ቬክተር ተብሎ እንደሚጠሩ ተነጋግረናል። ሌላው ደግሞ ዜሮ ቬክተር ኦር ነል ቬክተርስ ማለት ነው የሚለው ደግሞ ስንመለከት ኢዝ ኤ ቬክተር ሃቪንግ አን አርቢትራሪ ዳይሬክሽን ነው የሚለው። በማንኛውም ዳይሬክሽን ሊሆን ይችላል። ዳይሬክሽኑ የማን የዜሮ ቬክተር ነው። እንደዚሁም ደግሞ ከዛ በተጨማሪ ነገር ግን ምንድን ነው ኢትስ ማግኒቱድ ዜሮ ነው የሚለው። ማግኒቱዱ ግን ዜሮ ነው፣ ዳይሬክሽኑ ግን በማንኛውም ዳይሬክሽን መሆን ይችላል ነው። ሌላው ምንድን ነው ኤ ዩኒት ቬክተር ነው የሚለው። ዩኒት ቬክተር ማለት እንግዲህ ከዚህ ቀደም እንደተነጋገር ነው ኢዝ ሃቭ ዊዝ ኢዝ ኤ ቬክተር ዊዝ ኤ ሌንግዝ ኢኳል ቱ ዋን ዩኒት ነው የሚለን። እንግዲህ ማግኒቱድ ዋን የሆነ ብለን ተነጋግረናል።
ሌላው ደግሞ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ኤኒ ቬክተር ኢዝ ዘ ቬክተር ዲቫይድድ ባይ ኢትስ ማግኒቱድ ተብለን የተነጋገር ነው። እንግዲህ ዩኒት ቬክተር ለመፈለግ ራሱን ቬክተሩ ሲካፈል ለራሱ ማግኒቱድ እንደሆነ ነው የተነጋገር ነው ከዚህ ቀደም። ሌላው ምንድን ነው? ዘ ቬክተር ሁዝ ኢኒሻል ፖይንት ኢዝ ዘ ኦሪጂን ኢዝ ኮልድ ስታንዳርድ ፎርም ኦፍ ዘ ፕሬዘንቴሽን ኦፍ ዘ ቬክተር ኦር ሲምፕሊ ፖዚሽን ቬክተር ነው የሚለው። ፖዚሽን ቬክተር የሚባለው ምንድን ነው? ኢኒሻል ፖይንቱ አት ኦሪጂን ላይ ያሉ ቬክተሮች ኢኒሻላቸው ማለት ነው። ኢኒሻልና ፋይናል አላቸው ያሉ ቬክተሮች ኢኒሻል ፖይንታቸው አት ኦሪጂን ላይ የሆኑ ቬክተሮች ፖዚሽን ቬክተር ተብሎ እንደሚጠሩ ተነጋግረናል። ሌላው ምንድን ነው? ቱ ቬክተርስ ቬክተር ኤ ኤንድ ቬክተር ቢ ሜይ ቢ ዲፋይንድ ቱ ቢ ኢኳል ዘይ ሀብ ዘ ሴም ማግኒቱድ ኤንድ ፖይንት ኢን ዘ ሴም ዳይሬክሽን። ነው ሁለት ቬክተሮች እንግዲህ እኩል ናቸው የሚባለው መቼ ነው? አንደኛ ተመሳሳይ እኩል የሆነ ማግኒቱድ ሲኖራቸው፣ እንደዚሁም ደግሞ ተመሳሳይ የሆነ አቅጣጫ ሲኖራቸው ነው የሚለን ማለት ነው። ሌላው ምንድን ነው? ዘ ማግኒቱድ ኦፍ ዘ ቬክተር ካን ቢ ኮልድ አስ ኖርም ተብሎ ሊገለጽ ይችላል። እንግዲህ ማግኒቱድ ኦፍ ዘ ቬክተር ኖርም ወይም ሞጁለስ ተብሎ ሊጠራ ይችላል። እነዚህ ማግኒቱድ፣ ኖርም፣ ሌንግዝ የሚባሉት እነዚህ ደግሞ ሞጁለስ የሚባሉት ወርዶች ተመሳሳይ የሆነ ሚኒንግ እንዳላቸው እንዲታወቁልን ነው። ሌላው ምንድን ነው? ዘ ማግኒቱድ ኦፍ ኤ ቬክተር ኢዝ ኦልዌስ ፖዘቲቭ ነምበር ነው። ስለ ማግኒቱድ ስናወራ ኔጌቲቭ ነምበርን አናወራም ማለት ነው። ሁልጊዜም ፖዘቲቭ ነምበርን ነው ኮንሲደር የምናደርገው ማለት ነው። ሌላው ምንድን ነው? ኮምፖነንት ኦፍ ቬክተርስ ኦር ኮምፖነንት ቬክተርስ የሚባሉት ሳ ምንድን ናቸው ስንል ቱ ኦር ሞር ቬክተር ዛት ዌን ኮምባይን ካን ቢ ኤክስፕረስ ዳስ ኤ ሲንግል ሪዛልታንት ቬክተር ነው። ኮምፖነንት ቬክተርስ የሚባሉት ምንድን ነው? ሁለቱ እነዚህ ኮምፖነንቶቹ ኮምባይን ወይንም ሲደመሩ ሪዛልታንት ቬክተሩን የሚሰጡ እነዛ የሚደመሩት ቬክተሮች ኮምፖነንት ቬክተር ተብለው እንደሚጠሩ ነው የተነጋገር ነው። ሌላው ምንድን ነው? ሪዞልቪንግ ማለት ነው የሚለውን ነገር ስንመለከት ደግሞ ሚንስ ስፕሊቲንግ ዋን ቬክተር ኢንቱ ቱ ፓርትስ ዛት ዌን ኮምባይንድ ሀቭ ዘ ሴም ኢፌክት አስ ኦሪጂናል ቬክተር ነው። ሪዞልቪንግ ማለት ነው ቬክተሮችን ሪዞልቭ እናደርጋለን ወደ ማን? ወደ ኮምፖነንት ማለት ነው። እነዛ ኮምፖነንቶች ግን ሲደመሩ ምንድን ነው መልሶ ኦሪጂናል ቬክተሩን ወይም ሪዛልታንት ቬክተሩን የሚሰጠን እንደሆነ ነው የሚነግረን ማለት ነው። እዚህ ላይ ሌላው ምንድን ነው? ዘ ዳይሬክሽን አንግልስ ነው የሚለው። ዳይሬክሽን አንግል ማለት ነው ስንል ዘ ዳይሬክሽን አንግል ዛት ኢዝ ቬክተር ሜክስ ዊዝ ኤክስ ፖዘቲቭ ኤክስ አክሲስ ዋይ አክሲስ እና ዜድ አክሲስ ጋራ የሚሰራው አንግል ቬክተራችን ማለት ነው። ያ ምን ተብሎ ይጠራል? ዳይሬክሽን ኦፍ ኮዛይን ተብሎ ይጠራል ማለት ነው። እንግዲህ ይሄ ምንድነው? አንግሉ ዳይሬክሽን አንግል ተብሎ ይጠራል። ነገር ግን ኮዝ ቫሊዩ ኦፍ ዛት አንግል ምን ተብሎ ይጠራል? ዳይሬክሽን ኦፍ ኮዛይን ተብሎ እንደሚገለጽ ተነጋግረናል ማለት ነው። ሌላኛው ምንድነው? ቬክተርስ ካን ቢ አድድ ባይ ዩዚንግ ሄድ ቱ ቴል ሜትር ነው የሚለን። እንግዲህ ሄድ ቱ ቴል የሚባለው ግራፊካል ሜትር ብለን ከዚህ ቀደም ያወራ ነው። ፓራሎግራም ለሆኑም ከዚህ ቀደም አውርተነዋል። እንደዚሁም ደግሞ ኮምፖነንት ሜትርንም የራሳቸውን ፖርሽን ሰጥተን ነው ያየናቸው ማለት ነው። ሌላው ምንድን ነው? ዘ ሪዛልታንት ኦፍ ቬክተር ኢዝ ኤ ሲንግል ቬክተር ሁዝ ኢፌክት ኢዝ ዘ ሴም አስ ዘ ኢንዲቪዥዋል ቬክተር አክቲንግ ቱጌዘር ነው የሚለው። እንግዲህ ሪዛልታንት ቬክተር የሚባለው ምንድን ነው? ተመሳሳይ የሆነ ውጤት ነው ያለው ወይም ተጽዕኖ ነው ያለው ከማንኛው አንጻር? ሁሎችም እያንዳንዳቸው ፎርሶች ከሆነ ፖይንት ላይ አክት ሲደረጉ የነዛ የሁሎቹም ድምሮች ኢፌክት ተመሳሳይ ነው ከማን አንጻር? ከማን ጋር? ከሪዛልታንት ኦፍ ዘ ቬክተር ማለት ምክንያቱም ሪዛልታንት ቬክተር ማለት የሁሎቹም ቬክተሮች ድምር ስለሆነ ማለት ነው። ሌላው ምንድን ነው? ዘ ፓራሎግራም ኦር ኮዛ የለው ነው የሚለው። ኮዛ የለው እንግዲህ ከዚህ ቀደም እንደተነጋገር ነው ምንድን ነው ይሄኛው ስኩዌር አለው። በነገራችን ላይ ይሄኛው ስኩዌር አድርጉት። ፓራሎግራም ኦር ኮዛ የለው የሚባለው ምንድን ነው? አር ስኩዌር ዚ ኢኳልስ ቱ ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ኦር ማይነስ ቱ ኤ ኦፍ ኤ ቢ ኮስ ቴታ እንደሆነ ከዚህ ቀደም ተነጋግረናል። መቼ ነው ፓራሎግራም ለው የሚባለው ሲባል ይቺ ፕላስ የነበረችው እቺ ፕላስ ዋን ስንወስድ ፓራሎግራም ይሆናል። ኮዛ የለው ሳ ምንድን ነው የሚለው ስንመለከት ደግሞ እቺ ማይነስ ዋን ነው የምንጠቀመው። ፓራሎግራም እንግዲህ ተመሳሳይ ቴል ቱ ቴል ኮኔክት ከሆኑ እነዛ ቬክተሮች ሁለት ቬክተሮች የምንጠቀሙ ፓራሎግራም ለሆን ነው ብለን የተነጋገር ነው። ነገር ግን ሁለት ቬክተሮች ሄድ ቱ ቴል ኮኔክት ካደረጉ የምንጠቀሙ ኮዛ የለው እንደሆነ ተነጋግረናል ማለት ነው።
ሌላው ምንድነው? ኤ ፕሮዳክት ኦፍ ቱ ቬክተርስ ኤ ኤንድ ቢ ካን ቢ ፎርምድ ኢን ሰች ዌይ ዛት ዘ ሪዛልት ኢዝ ስካላር ነው። እንግዲህ ሁለት ቬክተሮች ኤ ና ቢ የሚባሉ ቬክተሮችን ብናባዛቸው ምን የሚሆንበት አጋጣሚ ይኖራል? ስካላር የሚሰጥበት አጋጣሚ ይኖራል ነው። ይሄ እንግዲህ ስካላር ፕሮዳክት ብለን ከዚህ ቀደም ያወራ ነው ማለት ነው። ዘ ስካላር ፕሮዳክት ኦፍ ቱ ቬክተር ኢዝ ዘ ፕሮዳክት ኦፍ ዋን ኦፍ ዘ ቬክተር ኤንድ ዘ ኮምፖነንት ኦፍ ዘ አዘር ቬክተር ፓራላል ቱ ዘ ፈርስት ነው የሚለን። እንግዲህ ይሄ ስካላር ፕሮዳክት የሚባለው ምንድን ነው? የሁለት ቬክተሮች ፕሮዳ እንትን የሁለት ፕሮዶ የሁለት ቬክተሮች ውጤት ነው። ነገር ግን ምንድን ነው ዋን ኦፍ አንደኛው ምንድን ነው ዋን ኦፍ ዘ ቬክተር አንደኛው ቬክተር አለን። እንደዚሁ ደግሞ ከዛ በተጨማሪ ደግሞ ዘ ኮምፖነንት ኦፍ ዘ አዘር ቬክተር ፓራላል ቱ ዘ ፈረስት ቬክተር ነው። እንግዲህ ቬክተሮችን ሪዞልቭ እናደርጋቸዋለን። ሪዞልቭ በሚደረጉበት ጊዜ ኮምፖነንት ይኖራቸዋል፣ ፓራላል ና ፐርፔንዲኩላር የሚባሉ ማለት ነው። በዛን ጊዜ ምንድን ነው የመጀመሪያው ቬክተር አለ፣ የሁለተኛው ቬክተር ግን ከመጀመሪያው ጋር ፓራላል የሆነውን ኮምፖነንት ነው የምንወስደው ነው። ምክንያቱም ኮዝ ነዋ እየተጠቀምን ያለ ነው። ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ኮስ ቴታ የሚለውን ነገር ስንጠቀም ነበረ ማለት ነው። ሌላው ምንድን ነው ዘ ኔምስ ስካለር ፕሮዳክት ኢን ኢነር ፕሮዳክት አር ኦልሶ ዩዝድ ኢን ፕሌስ ኦፍ ዘ ተርም ዶት ፕሮዳክት ነው የሚለን። እንግዲህ እነዚህ ሶስቱ ወርዶች ተመሳሳይ የሆነ ትርጓሜ እንዳላቸው ተነጋግረን ስካለር ፕሮዳክት፣ ኢነር ፕሮዳክት ና ዶት ፕሮዳክት ማለት ዘ አር ዘ ሴም የሚለውን ነገር አይተናል ማለት ነው። ሌላው ምንድን ነው ዘ ስካለር ፕሮጀክሽን ኦፍ ቢ ኦን ቱ ኤ እንዴት ይሰራል የሚለውን ነገር ስናይ ነበረው። ኦልሶ ኮልድ ዘ ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ ሊገለጽ ይችላል። ስካለር ፕሮጀክሽን ማለት ነው ኢዝ ዲፋይንድ ቱ ቢ ዘ ማግኒትዩድ ኦፍ ዘ ቬክተር ፕሮጀክሽን ዊች ኢዝ ዘ ነምበር ዚስ ዋን ነው የሚለን። ማግኒትዩድ ኦፍ ቢ ኮስ ቴታ ተብሎ እንደሚገለጽ ከዚህ ቀደም ዲቴል አይተነዋል፣ ግን ያው ለማስታወስ ያክል ነው ይሄን የምናወራው ማለት ነው። ዌር ቴታ ኢዝ አንግል ቢትዊን ቬክተር ኤ ኤንድ ቬክተር ቢ ነው የሚለን። ይህንንም በግልጽ ስላየ ነው ብዙም አይከብደንም ማለት ነው። ሌላው ምንድን ነው ኤ ፕሮዳክት ኦፍ ቱ ቬክተርስ ኤ ኤንድ ቢ ካን ቢ ዲፋይንድ ኢን ሰች ዌይ ዛት ዘ ሪዛልት ኢዝ ቬክተር ነው። እንግዲህ ሁለት ቬክተሮችን ደግሞ ፕሮዳክታቸው ወይንም ብዜታቸው ቬክተር የሚመጣበት አጋጣሚ አለ። በዚህ ጊዜ ቬክተር ፕሮዳክት ኦር ክሮስ ፕሮዳክት ተብለን ነበር የተነጋገር ነው። ዘ ክሮስ ፕሮዳክት ኦፍ ቱ ቬክተር ኤንድ አንላይክ ዘ ዶት ፕሮዳክት ኢዝ ቬክተር ነው የሚለው። እንግዲህ ክሮስ ፕሮዳክት ኦፍ ቱ ቬክተር ማለት የሁለት ቬክተሮችን ክሮስ በምናደርግበት ጊዜ የሚመጣልን ውጤት ልክ እንደ ዶት ፕሮዳክት ስካላር ሳይሆን ምንድነው የሚመጣልን ቬክተር ደ የሚመጣልን ነው የተነጋገር ነው። ሌላው ምንድን ነው ዘ ኔም ቬክተር ፕሮዳክት ኢዝ ኦልሶ ዩዝድ ኢን ፕሌስ ኦፍ ክሮስ ፕሮዳክት ነው። እንግዲህ ክሮስ ፕሮዳክት እና ቬክተር ፕሮዳክት አር ዘ ሴም የሚለውን ነገር ለመግለጽ ነው ይሄን እንትን ያልነው። ሌላው ምንድን ነው ዘ ቬክተር ፕሮዳክት ኦፍ ቱ ቬክተር ኢዝ ዘ ፕሮዳክት ኦፍ ዋን ኦፍ ዘ ቬክተር ኤንድ ዘ ኮምፖነንት ኦፍ ዘ ሰከንድ ቬክተር ፐርፔንዲኩላር ዘ ፈርስት ነው የሚለን። እንግዲህ ይሄ ምንድን ነው ልክ እንደዚህ ያሉ ነው ማለት ነው። የመጀመሪያው ቬክተር ይሄኛው ቬክተር ቢኖር ይሄኛው ለምሳሌ አሁን ይሄ ማለት ነው ይሄኛው ቬክተር አለ። ሁለተኛው ቬክተር ለምሳሌ አሁን ልክ እንደዚህ ከሆነ ማለት ነው ልክ እንደዚህ ከሆነ በመካከላቸው ቴታ የሚባል አንግል ይሄኛው ቴታ ቢሆን ይሄኛው ቴታ ቢሆን ይሄንኛው ልክ ሪዞልቭ በምናደርግበት ጊዜ ይሄንኛው ሁለተኛው ቬክተር ሪዞልቭ በምናደርግበት ይሄ ሁለተኛው ቢሆን ማለት ነው ሪዞልቭ ሲደረግ ልክ እንደዚህ ነው የሚመጣልን እና ደግሞ ወደዚህ የሚሄድ ሌላ ኮምፖነንት ይኖረዋል ብለን የተነጋገር ነው። በዚህ ጊዜ ምንድን ነው የምናደርገው ፐርፔንዲኩላር የሆነውን ኮምፖነንት ነው የምንወስድ። ይሄ ማለት ይሄንኛውም ማለት ነው ምክንያቱም በመካከላቸው 90 ዲግሪ የሚፈጠረው ማለት ነው። ነገር ግን በዶት ፕሮዳክት ጊዜ የምንጠቀመው ይሄኛውን ኮምፖነንት እንደሆነ ነው የተነጋገር ነው። ሌላው ምንድን ነው ኤ ክሮስ ቢ ኢዝ ኦርቶጎናል ቱ ቦዝ ቬክተር ኤ ኤንድ ቬክተር ቢ ነው የሚለው። እንግዲህ ሁለት ቬክተሮችን ክሮስ አድርገን የምናመጣው ውጤት ለሁለቶቹም ለቬክተር ኤ ና ለቬክተር ቢ ፐርፔንዲኩላር ወይም 90 ዲግሪ የሚሰራ ነው የሚለን። ሌላው ምንድን ነው ዘ ዳይሬክሽን ኦፍ ክሮስ ፕሮዳክት ነው የሚለው። እንግዲህ ክሮስ ፕሮዳክት ኦር ቬክተር ፕሮዳክት ዳይሬክሽኑ እንዴት ነው የምናገኘው? ሶስተኛውን ቬክተር ማለት ነው እንዴት ነው የምናገኘው ስንል ኢዝ ዘ ዳይሬክሽን ኦፍ ዘ ታምብ ኦፍ ዮር ራይት ሃንድ ኬፕት ፐርፔንዲኩላር ቱ ዘ ፊንገር ነው የሚለው። እንግዲህ ይህንን የራሱ የሆነ ስዕል ሰርተ ሰጠ ነው ከአንዱ ለምሳሌ ኤ ክሮስ ቢ ከተባን ጣታችን ከኤ ነሳና አራቶቹ ጣታችን ማለት ነው ከኤ ነሳና ወደ ቢ የሚያመለክቱ ይሆንና አውራ ጣታችን ደግሞ እንደሚያመለክትልን ዘ ዳይሬክሽን ኦፍ ኤ ክሮስ ቢ እንደሚያመለክት ነው። ወይ ዘ ፊንገር ክሮይድ ፍሮም ዘ ዳይሬክሽን ኦፍ ዘ ፈርስት ቬክተር ቱ ዛት ኦፍ ዘ ሰከንድ ዋን ነው የሚለን። እንግዲህ ታምፕ ቢለ ምንድነው አውራ ጣታችን የሚያመለክተው እንግዲህ
ኤ ክሮስ ቢ ወይንም ሪዛልታንት ወይንም ፕሮዳክቱን ማለት ነው። ሪዛልታንት ሳይሆን ዘ ፕሮዳክት ኦፍ ኤ ክሮስ ቢ የሚለውን ነገር ያሳየናል ማለት ነው፣ ዳይሬክሽኑን ማለት ነው። ሌላው ምንድን ነው? ዘ ኢፍ ቬክተር ኤ ኤንድ ቢ አር ፓራላል። እንግዲህ ቬክተር ኤ እና ቬክተር ቢ ፓራላል ሆኑ ማለት እንግዲህ ኤ ክሮስ ቢ ምንድን ነው? ዜሮ ነው የሚሆነው። ምክንያቱም ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ኮስ ቴታ ስለሆነ ፓራላል ሆኑ ማለት ዜሮ እና 180 ዲግሪ ስለሆነ ሳይን ዜሮ እና ሳይን 180 ዲግሪ ዜሮ ስለሚመጡ ማለት ነው። ሌላኛው ምንድነው? ዘ ሌንግዝ ኦፍ ዘ ክሮስ ፕሮዳክት ዘ ክሮስ ፕሮዳክት ኢዝ ኤ ክሮስ ቢ ኢዝ ኢኳል ቱ ዘ ኤሪያ ኦፍ ዘ ፓራሎግራም የተባለ ነው። እንግዲህ ዘ ማግኒቱድ ኦፍ ኤ ክሮስ ቢ ማለት ዘ ዶት ፕሮዳክት ኦፍ ኤ ክሮስ ቢን ከሰራን በኋላ ማግኒቱድን ሰራን ማለት የፓራሎግራማችንን ኤሪያ ፈልግን ማለት ነው። በማን የሚሰራው? በቬክተር ኤ ና በቬክተር ቢ መካከል በቬክተር ኤ ና በቬክተር ቢ የሚሰራውን ፓራሎግራም ኤሪያ ሰራን ማለት ነው ይለናል። ሌላኛው ምንድን ነው? ኢፍ ኤ ኤንድ ቢ አር ዩኒት ቬክተርስ ዩኒት ቬክተሮች ከሆኑ ኤ ክሮስ ቢ ምንድን ነው? ሳይን ቴታ ኤንድ ዩኒት ቬክተር ኤን የሚለውን ነገር ከዚህ ቀደም አውርድ አይተነዋል። ብዙም ቀላል ስለሆነ ብዙም ጊዜ እንትናንልም ማለት ነው። ሌላኛው የመጨረሻው የምናየው ምንድን ነው? ዘ ቮሊዩም ኦፍ ዘ ፓራሌል ፓይፕ ዲተርማይንድ ባይ ቬክተር ቢ ኤ ቢ ኤንድ ሲ ኢዝ ዜሮ ይለናል። እንግዲህ ቮሊዩሙን ስንሰራ ቮሊዩም እንዴት ይሰራ የሚለው ነገር ፎርሙላ ጽፈናል። ዜሮ ከመጣ እነዛ ዘን እነዚህ ሶስቶቹ ቬክተሮች ዘን ዘ ቬክተርስ መስት ላይ ኢን ዘ ሴም ፕሌን ነው የሚለው። እንግዲህ እነዚህ ሶስቶቹ ቬክተሮች በተመሳሳይ ፕሌን እንደሚያርፉ ነው የሚነግረን። እነዛ በተመሳሳይ ፕሌን ላይ የሚያርፉ ቬክተሮች ደግሞ ምን ተብሎ እንደሚጠሩ እናውቃለን። ኮፕላናል ቬክተር ብለን ከዚህ ቀደም አውርተናል ማለት ነው። ስለዚህ ይህንን በዚህ ይህን ቻፕተር በዚህ እንጨርሳለን ማለት ነው። ለወደፊት ቻፕተር ቱ ላይ እንገናኛለን። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁንም ጻፉልን። እናመሰግናለን።